لاسبنتي بتمرت مسكال معتب آت بقاتية وكل انتي بارايا بتمرت مسكال بسم آب وولد ومنفس قدوس أهدو عملاك بسم أبون ودن منفس قدسن حدا عملاك النامونكم أبكر مزعدين سقعتين ممكحتين زخونس قدس بيتا كرسيان إنات معباكو كابتا كاو أدام وحاتيات نسئتو خينا دنقل الناس كان حلنا النفس زوننا تولاريت أملاك تصلوتان رديتان أمالا دنتان إنات معباكو بحيل تصلوتان رديتان قدسان اكزيابير إنات وكلكو بثي أرماتم كحتنان ملكتنا تسعنتنا زخونا مسك على كرسوس إنات مكحو سيطان اقحدك اللخو اكزيابير أملاك زفكرنا اكزيابير أملاك زحرينا اكزيابير أملاك كبر زهابنا صدر اكزيابير بيتسب قدسان دك اول دوهار أرتركس توهاد هيمونات كمي كنينا أمين سمتي لولن لولا بحرن زخنا سميا وكزيبر عملاخنا سلوخ اللي قبرتات وعلتاتو كم قبرنا كيف دي باين مراتون ناتمتن نحلوه سابزا ساعت زيا سلازر رعنا نزا حلوه نانزا عاقبنا عملخوتن وداسين سبحاتن نزل عالم نعو يبسح ايو كونو قدسانا اسم قدوس آنا قداماي بيتروس معراف حادة فغلي عصر تشدش كونو قدسانا اسم آنا اسم قدوس آنا أنا قدس يمو إسخاتكم دماء قدسانكم إذا قال زي ليك هاري زخونة بيتروس باتك زيبير عملاخ فتاري وفتارينا زهابو استنابابو قدسن فتصوم زخونة قالو زبالنا قالي زرما كمتا أنا قدس خونكم قدسانكم قدسنا مسرطاو نقري انزرها لبيتك سيان زماري كهن قدس يارد أفتن شو مونت سنابتيني أبي صوم زلوا أب مبالكال عيد رجع سريع وزلو سياميه وزلو قدس تبه إذا قدست زي ألات زي أدما مسألتان مستي نتمع عالت زي قلت سي باولوسون وابو وانجيلو كمودما مسبخو أواها هيدو أمبيرلنا ويدما تسحيف اللالو بيتا كريسيان ناوم بزعبا قدسنا زي قلت سون نزع ألات زي كبر بمحاب دما تبعلو ويدما تذكرو نحنا كم آمنتو أرتروكس نحنا كم دك زي أبير عملاخ بزعبا أبلتنا إذا سام انت زي قدست تبل زلنا كابز انتاي ناخن مهار زلنا انتاي كخن بلالنا بحلتر زبالة إن ريو عرس مرتنا أب قدامي بيتروس معرف حادة فقد عصر شديش تزلو مالاتي كونو قدسان اسم قدوسان قدوس كان بلنكالنا فلوي نصف منكب زي بلو استفالي مالاتي إذا قدوس مزي ناي بحر عملاخ سمك زيابير ناي كالتسالاو سمك زيابير عملاخي قدوس كان بلنكالنا كاب قدس بارخ عمسقنا استفالي كمساز بالقزا وقسزو وصخوينو إذا ما ناي زيابير عملاخ فلوي سموي إذا قدوس كان بلنكالنا بصوت آخر دران كله نتبعات هاي كون كله قدس ترعيلنا نعانستاي قدسان ترعيلنا انو بزحات ندك اتبعاتيون قدسات ندحرين لخا بزحاتك نعانستاو تصوتا يوكل قدس كن بلنكالنا ناي قدسان قدس ناي عمالغتا عملاخناي نقستات نقص غونا نسو قويتا خل نفترا زغونا سيمياوي اقزيابير عملاخناي ازي قدس زي اقزيار عملاخ ناي عمالغتا عملاخ ناي نقستات نقص ناي تون كورا دما كور لعلو خلوم سلا زخونا نسو قدس بالفولي سيامة قدسلي وهاو سلا زخونا إسايي ياسم عراف شديشة قليت سوا كم زلو مالاتيو وتم تلفيتا عيلافات زخونا قدسان ملاقتي نسلس تاقا استعلم سلاسي نابن نوردن نمنفس قدسن قدوس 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 قويتا سراويت مسقان خاب كلا مدري ملقن ناولو نفولي النات نتسنا نفولي النات لعلنا نفولي النات كبري نكزيابر عملا قدوس ولو قدوس مالات فولي نصو استفالي مالاتيو زين أي إخبار عملخنا بولك خان كله نسمع أجا أستعلم أبن تسوى علمه قدست سلاسين بير قدست خن بير كنا خم تقدم وتجني سوزلنا مالتهم عن الصوت صوتا مالتهم أب سلاسين قدوس لنا سمع تبعتي أو إما صوتا ناي تبعتي خن قلت سنحنا أبن أي سلاسين خن بس خلنا جن قدست سلاسين بير إذا ما ليكو خم زبون مالتهم هبره رهكم وبزها زعلبو مسفر إنزين سمعيو بس ما بس سلاسين إدوم هرت سبحات لكم رايحكم زبزحة رايحكم زملاء رايحكم عقل زي بلو ازيل كاز زي بتصح كمتا لو واحد كما عايكم امو سبحاتنا عاكم يخم بمبال دما لكو ابناي ملك احمامات زلو مالاتيو كدستي دما نسلاسي دما نرايوم نفقروم لوهاتوم نرديئتوم نمحرتوم زقلص دما كمتي ادن ولدا اتفافو كمتي ادن ولدا اتحقف كمتي ادن ولدا اتحقف كمتي أدن ولدا اترورو كمتا أدن ولدا اتبغبغ أقا استعلم سلاسي دما كم قبرنا زي فريز حلونا زبغبغنا زفكرنا زحاقفنا زرارونا كل أبا إذا عالم زي أبانا زنبيو مفتقرنا خي نتسأل بتسأقا رديئة النحلو سأقانا النابزوح بعين مهرة نتقمتنا أقا استعلم سلاسي أمسا دا أدنا يتا أدى بمبال دما
ቅድስቲ ንብል ማለት እዩ ቅዱስና ቅድስቲና ንኣጋእዝተ ዓለም ስላሴ ከምቲ እግዚኣብሔር ኣምላኽ ናይ ነገስታት ንጉስ ናይ ኣማለኽቲ ኣምላኽ ብምዃኑ ቅዱሰ ቅዱሳን ናይ ቅዱሳን ቅዱስ እንብሎ ቅድስቲ ድንግል ማርያም ድማ ቅድስቲ ንብላ ናይ ቅድስቲ ድንግል ማርያም ፍሩይ ልዕልና ግን ኣለዋ እሱ ድማ እንታይ ከምቲ ቅዱስ መልኣክ እግዚኣብሔር ክመፅእ እንከሎ ካብ ኩለን ኣንስቲ ንስኺ ዝተባርኽ ክኢ ፍሬ ማህፀንክውን ዝተፈለየ እዩ ካብ ኩለን ኣንስቲ ንስኺ ዝተባርኽ ክኢ ስለዚ ካብ ናይ ኩለን ኣዴታት ቅዱሳን ዘለዋ ከም በዓል ሳራ ከም በዓል ርብቃ ከም በዓል ራሄል ክንብል እንተደኣ ክኢልና ናይ ቅድስና ናይ ወድማ ኤልሳቤጥ ክንብል ከና ናይ ኣዴና ቅድስቲ ድንግል ማርያም ቅድስና ግን ፍልይ ዝበለ እዩ እዚ ቅዱስ እዚ ቅዱስ ኢልና ንእግዚኣብሔር ካበልና ቅድስቲ ኢልና ንኣጋእዝተ ኣሰልም ስላሴ ካብ ምፃና ቅድስቲ ኢልና ድማ ንቅድስቲ ድንግል ማርያም ንህባ ናይ ቅድስቲ ድንግል ማርያም ቅድስና ግን ፍሉይ እዩ ካብዚ ዓለም እዚ ምክንያቱ ከምቲ ዝሓለፈ ዋን ትምህርቲ ዝረኣናዮ ነፅረኣ ምሰማይ ወይረከበ ዘከማቺ ፈነዋህዶ እቲ ሰብ ምነሽ እግዚኣብሔር ኣብ ሰማያት ኮይኑ ጠመተ ፀነወ ኣስተንፈሰ ከማኸ ዝበለ ግን ፍፅም ኣይረኸብን ስለዚ ናይተን ቅዱሳን ቅድስቲ ስለዝኾነት ድማ ቅዱሳን ብዙሓት ኣለዋ ኣዴታትና ናይተን ቅዱሳን ኣዴታትና ግን ንሳ ልዕሊ እን ስለዝኾነት ድማ ቅድስተ ቅዱሳን ንብላ ማለት እዩ ስለዚ ናይ ቅድስቲ ድንግል ማርያም ናይ ቅፅላዊ ልዕልና ክብራ ዝገልፅ ድማ በቲ መልኣክ እግዚኣብሔር ዘናዎ እግዚኣብሔር ብዝገለፀሉ ካብ ኩለን ኣንስቲ ዝተባርኺ እዩ ካብ ኩለን ከም በዓል ነቢ ሳሙኤል ዝወለዳ ከም በዓል ንኢሳያስ ዝወለዳ ኣዴታት እዚ ወተሃሪኦም ከርሰሞ ጋና ኳብ ክርሲ ድኦም ብምሕራዮም ቅድስና ሒዞም ካብቲ ንፁ ማፀን ምክንያቱ ዘርኢ ንፁ ዘይፈር ምስተሃቂዮም ለኣበ ቅዱሳን ቅዱስ ዘርእሲ ካብቲ ዘርኢ ንፁሃን ቅዱሳን ይፈርድ ከምዝብሎም ዋላ ኮዴታቶም ቅዱሳ እንትኾኑ ናይ ኣዴና ቅድስተ ድንግል ማርያም ቅድስና ግን ፍልይ ዝበለ ልዕል ዝበለ እዩ ንሱ ስለዝኾነ ድማ ቅድስተ ቅዱሳን ዝብላ ብሳልሳይ ደረጃ ቅዱስ ኢልና ክንርኢ እንተደኣ ኮይና ንሰንበት የምፅእ እዚ በዓሉ ጎይታ ኣሎ እግዚኣብሔር ኣምላኽ ኣብ ዘለዋን ምዕራፍ 11 ገሊፅዎ ከም ዘሎ ከምቲ ኣነ ቅዱስ ዝኾንኩም ንስኻት ቅዱሳን ኩኑ ክብል እግዚኣብሔር ኣምላኽ ንሊቀ ነቢያት ሙሴ ከምቲ ኣነ ቅዱስ ዝኾንኩ ኩሉካትኩም ድማ ቅዱሳን ኩኑ ንቅድስና ድማ በቲ እግዚኣብሔር ኣምላኽ ዝሃበና ትእዛዛት ብምሕላው ቅድስና ነምፅእ እዚ ቅድስና እዚ ክንሕዝ ተደኣ ኮይና ትእዛዛት እግዚኣብሔር ከነኽብር ኣለና ካብተን 10 ትእዛዛት ድማ ኣብ ሳልሳይ ደረጃ ሰፊራ ንሪአ ድማ ኣክብር ሰንበቶ ለኣምላክከ ዕለተ ሰንበት ናይ እግዚኣብሔር ኣምላኽካ ኣኽብራ ከምዝብል ማለት እዩ ኣብ ዘዳግም ምዕራፍ 5 ፍቕዲ 12 ከምቲ ኣነ እግዚኣብሔር ኣምላኽ ዝኣዘዝኩኻ ነታ ሰንበት መዓልቲ ብቅድስና ሓልዋ ኣኽብራ ክብል እግዚኣብሔር ኣምላኽ ንሊቀ ነቢያት ሙሴ ሃቦ እዛ ሰንበት እዚኣ ቅድስቲ እያ ኣኽብራ ቅድስ ነዚ ክገልፅ እዩ ዝረሃለ ቤተ ክርስትያን ድማ ሰንበት ኣቢን ኩሉ ዕለታት ሰብ ኣቢን ኩሉ ፍጥረት ካብ ኩሉ ስነ ፍጥረታት ሰብ ይበልፅ ካብ ኩለን መዓልታት ድማ ሰንበት ዓቢ እዚ ክብል እንከሎ ኣብዘ ፍጥረት ምዕራፍ 3 እንተራሪና ዋይረፈ እንኩሉ ግብሩ እንሆ እግዚኣብሔር ኣምላክ ካብታ ቀዳሜይቲ ዕለተ ሰንበት ጀሚሩ በታ ቀዳሜይቲ ሰዓት ክሳብ ዕለተ ኣርቢ ኩሉ ንኣዳም ዘድልዮ ኩሉ ኣሰነዳሉ ምክንያቱ እግዚኣብሔር ኣምላኽ ብቀዳሜይቲ ዕለተ ሰንበት ክፈጥር እንከሎ መላእኽቲ ክፈጥሩ እንተራኢልና መላእኽቲ ድማ ንእግዚኣብሔርን ንደቂ ሰባትን ዝለኣኹ ስለዝኾኑ ንደቂ ሰባት ረድኤ ካብ እግዚኣብሔር ናብ ደቂ ሰባት ዝለኣኹ ንረድኤት ዝለኣኹን ካብ ኮኑ ካብ ደቂ ሰባት ድማ ዘሎ ድሌታቶም ናብ እግዚኣብሔር ኣምላኽ ዘብፅሑ ከምቲ ሽሞም ልኡኽ ዝብል መልኣኽ ስም ዘለዎም ካብ ዕለተ ሰንበት ቀዳሜይቲ ሰዓት ክሳብ ዕለተ ኣርቢ እግዚኣብሔር ኣምላኽ ኩሉ ስነ ፍጥረታት ንክብሪ ኣዳም ኣሰናድዩ ፈጠረሉ እንሆ ድማ በታ ቀዳሜት ዕለት ሰንበት ድማ ቅዱሳን መላእኽቲ ድማ ኣምልኮቶ እግዚኣብሔር ዝምህሩ ስርዓት ዝምህሩ ናቦና ኣዳም ድማ ፈጠሮም እንሆ እግዚኣብሔር ኣምላኽ 6 መዓልቲ ምስ ፈጠረ ድማ ዋኣይረፈ እንኩሉ ግብሩ ካብ ኩሉ ስርሑ ድማ ብዕለተ ሰንበት ድማ ኣይረፈ እግዚኣብሔር ኣምላኽ ደኺሙ ላዕልን ታሓትን ሂሉ ሰኒፉ ደኺሙ ዘይኮነ ዓሪፉ ዝብል ዘሎ ባዕሉ መድሃኒኣለም ክርስቶስ ወይ ድማ እግዚኣብሔር ኣምላኽ ደቂ ሰባት ሰሪሕናን ደኺምና ላዓልን ታሕትን ኢልና ክንበልዕ ከም ዘለና ክምህር ብዓብውን ንቦና ኣዳም ዝፈጠሮ ኪድ ንዓለም ዕየያን ሓልዋን ከምዝበሎ ንገነትን ዕየያን ሓልዋን ከምዝበሎ በቲ እግዚኣብሔር ኣምላኽ ዝተናበበውን ቅዱስ ብርሃን ዓለም ሃዋርያ ጳውሎስን ዘይሰራሕ ይብላዕ ስለዝበሎ ወዲ ሰብን ናብዚ ዓለም እዚ ክነብር እንተደኣ ኮይኑ ክሰራሕ ኣለዎ ካብ ዝሰራሕካይ ድማ ንእግዚኣብሔር ኣምላኽ ዕሽርካን ጉቦኻን እናውፃኻ ድማ ነቲ ወሃቢኻ ዝኾነ እግዚኣብሔር ኣምላኽ ካብ ርካብካ ድማ ብምሃብካ ድማ ዝበዝሐ እሴት ወይ ድማ ዓስቢ ክትረክብ ክትሰራሕ ክትክእል ኣለካ ይብል ማለት እዩ ስለዚ ዘይሰራሕ ኣይብላዕን ካበለ ክንሰራሕ ንክእል ኣለና ነገር ግን ካብ ዕለተ ቀዳሜይቲ ዕለት ክሳብ እታ ሻድሸይቲ ዕለት ምስ ሰራሕና ግን ዕለተ ሰንበት ግን ዝተፈለየ ዝተባረኸ ከምቲ ኣነ ቅዱስ ገይረ ዝሃብኩም ብቅድስና ጌርኩም ሓልውዋ ከም ዝበለና እግዚኣብሔር ኣምላኽ ዕለተ ሰንበት ድማ ቅድስቲ ብምባል ድማ ቀደሰ ነዚ ክገልፅ እዩ ድማ እንዝረሃለ ቤተክርስትያን ከም ተቐዲሙ ተባሂሉ ዘሎ ሰንበት ኣቢኡን ኩለን ዕለት ካብ ኩሉ
ኩሉ ዕለታት ሰንበት ኣቢ ስለምንታይ እግዚኣብሔር ኣምላኽ ስለ ዝባረኻን ስለ ዝቐደሳን። እዛ ሰንበት እዚኣ ዓይነይቲ ሰንበት እያ ድሕር ተባሂሉ ቀዳሜይቲ ሰንበት ትበሃል፣ ቀዳሜይቲ ሰንበት ትበሃል ቀዳምያ። እዚ ኣብ ዘበነ ኦሪት ዝነበረ ትእዛዝ እዩ። ምክንያቱ እግዚኣብሔር ኣምላኽ ክሳብ ዕለተ ዓርብ ምስ ፈጠረ ብዕለተ ቀዳሚት ሰንበት ተባሂላ ዘላ ቀዳም ድማ ኣዕረፈ። ይዕሪፉ ክንብልን ከለና እግዚኣብሔር ኣምላኽ ኣይደኸመን፣ ግን እግዚኣብሔር ኣምላኽ ናይ ቃልን ናይ ግብሪ መምህር ስለዝኾነ ስድስተ መዓልቲ ዝምሰራሕኹም በታ ዕለተ ሰንበት እቲኣት ግን ኣዕርፉ። ከነዕርፍ ከለና ግብሪ ፅድቂ ግብሪ ሰናይ ክንሰርሕ ስጋዊ ድሌታትና ስጋዊ ሓሳባትና ስጋዊ ድኻማትና ወንዚሕና ግብሪ ፅድቂ ብዝበለፀ ንሓሰሉ። ምንም እኳ ብ6ዱሽተ መዓልቲ እውን እግዚኣብሔር ኣምላኽ ዕሽሽ ኢልና ወይ ድማ ግብርን ፅድቅን ዕሽሽ ኢልና ከይፅናሕና ኩሉ ስጋዊ ነገራትና ስጋዊ ድሌታትና ስጋዊ ዕዮታትና ብቅድስና ክንሰርሕ እኳ እንተፀናሕና ዝያዳታ ሰንበት እቲኣ ድማ ብፍሉይ ንእግዚኣብሔር ኣምላኽ ትወሃብ ዕለት እያ። ንሱ ስለዝኾነ ካብተን ዓሰርተ ትእዛዛት ኦሪት ኣብ ሳልሳይ ደረጃ ድማ ኣክብር ሰንበቶ ለኣምላክከ፣ ዕለተ ሰንበት ናይ እግዚኣብሔር ኣምላኽካ ሓልዋን ባርካን ቀድሳን ብክብሪ ድማ ኣብዕላ ዝብለና። እዚ ኣብቲ መጀመርታ ዝነበረ ቀዳ እዩ። እዚ ኣብቲ ናይ ዘበነ ኦሪት ክንበልን ከለና ኣብ ዘበነ ሓድሽ ድማ ስዒብና ክርአና። ስለዚ ቅዱስ ክንብል ከለና ንእግዚኣብሔር ኣምፂናና፣ ቅድስቲ ክንብል ከለና ንኣጋእዝተ ዓለም ስላሴ ኣምፂናና፣ ቅድስቲ ክንብል ከለና ንቅድስቲ ድንግል ኣምፂናና፣ ቅድስቲ ክንብል ከለና ድማ ሰንበት። ምክንያቱ ኣጋእዝተ እግዚኣብሔር ኣምላኽ ኣብ ኩሎም ዝበለፀ ዝለዓለ ናይ ኣማልክቲ ኣምላኽ ስለዝኾነ፣ ቅድስቲ ድንግል ማርያም ድማ ናይተን ቅዱሳን ኣንስ ዝበሃላ ናይ ልዕሊዕን ዝኾነት ቅድስተ ቅዱሳን ብምዃና፣ ሰንበት ድማ ካብ ኩለን ዕለታት ድማ ዝተፈለየት ቅድስቲ ምዃና፣ ሰብ እውን ቅዱስ እዩ። ምክንያቱ ሰብ ይበል የዓቢ እንኩሉ ፍጥረት፣ ካብ ኩሉ ስነ ፍጥረታት ድማ ሰብ ይዓቢ። ነገር ግን እቲ ቅዱስ ዝበሃል ሰብ ግን ኣየና እዩ። ኣብ ኢሳይያስ ምዕራፍ 56 ገሊፅዎ ዘለዎ ትእዛዛት እግዚኣብሔር ኣምላኽ ዝሕሉ፣ ብመንገዲ ጎደና እግዚኣብሔር ኣምላኽ ዝመላለስ፣ ሓሳባት እግዚኣብሔር ዝርዳ፣ ንትእዛዝን በዓላትን እግዚኣብሔር ኣምላኽ ዘኽበር ድማ ልክዕ ቅዱስ ዝብል ቅፅል ስም ይህቦ። እሱ ስለዝኾነ ኣብ ኣብቲ ወንጀለ ማቴዎስ ምዕራፍ 10 ፍቕድ 4 ብሽም ጻድቅ ብሽም ቅዱስ ኢሉ ድማ ቅዱስ ሓደ ፍሉይ ዝተፈለየ ማለት እዩ። እዚ እንታይ እዩ? ስጋውን መንፈሳውን ህይወታቱ ኩሉ ስግኡ ግዚኡ ገንዘቡ ጉልበቱ ኩሉ እንትኑ ንእግዚኣብሔር ኣምላኽ ኣወፊኡ ብጎደና ጽድቂ ዝመላለስን ሓሳባት እግዚኣብሔር ዝርዳ እንተ ደኣ ኮይኑ እዚ ቅዱስ እዩ። ነዚ ቅዱስ እዚ ምግልጋል ድማ ጸጋ እዩ። ነዚ ክገልፅ ዕብራውያን ምዕራፍ 6 ድማ ነቲ ንቅዱሳን ዘገልገልኩምዎ ጋና እተገልግልዎ ዘለኹም ዝርስዕ ገፋዕ እግዚኣብሔር ኣምላኽ ከምዘይምዃነ ብሓቂ ብሓቂ ይብለኩም ኣለኹ። ቅዱሳን ክበልን ከለና ከማና ስጋ ዝለበሱ እዮም፣ ነገር ግን ህይወቶም ኩሉ እንትንኦም ንእግዚኣብሔር ዘወፈዮም ከምቲ ያዕቆብ ገሊፅዎ ዘሎ ማለት እዩ። ኤልያስ ከማና ሰብ እዩ ዝነበረ ብፅድቁ ዝኣክል ግን ሰማያት ዝናብ ንኸይዘንብ 3 ዓመትን 6 ወርሕን ለኮተ ወይ ድማ ዓፀወ። ግን እንታይ ቅዱስ ከማና ሰብ እዩ፣ ነገር ግን እንታይ ብቅድስኑ ልክዕ በዓል እያስ እውን ኣብ ገባኦን ዝበሃል ቦታ ንፀሓይ ኣቆምዋ ንፀሓይ ከይተዓርብ ሓዝዋ። ብምንታይ? ብፀግኦም ብንፅኖኦም ብቅድስኖኦም ካብተን እግዚኣብሔር ኣምላክ ኩሉ እንትን ዋፍዮም ዘገልግሎ እግዚኣብሔር ድማ ፍሉይ ቅድስና ንፅህናን ብምሃብ ድማ ቅዱሳን ዝብል ስም ሃቦም ማለት እዩ። ቀፂልና ንሪኣ ድማ ቅድስቲ ክንብል ከለና ንቤተክርስትያንና ቅዱስ ከም ተቐዲሙ ተገሊፅ ዘሎ ዝተፈለየ ፍሉይ ዝበለ እዩ። ቤተክርስትያን ድማ ቅድስቲ እያ። ቅድስ ዘብል ኣብ ቀዳማይ ነገስት ምዕራፍ 7 ምዕራፍ 8 ተንተራሪእናዮ ብእግዚኣብሔር ኣምላኽ ትእዛዝ ዝሃቦ መስረት ማለት እዩ። እንሆ ጥበበኛ ሰሎሞን ቤተክርስትያን ሃነፀ፣ ኣብኡ ድማ ኩሉን እግዚኣብሔር ኣምልኮት እግዚኣብሔር ኣምላኽ ዝግልገለሉ ቤት ድማ ኣዝዳለወ። ኣብ ሰዓት ዝታቦተ ፅዮን የተወ ኣብ ታቦት ምስ ዝኣተወሉ ቦታ ድማ ኮይኑ ድማ መለሉን ፀሎትን ኣብ ዘዕርገሉ ድማ እግዚኣብሔር ኣምላኽ በሎ ተናበቦ። እዛ ቤት እዚኣ ቅድስቲ እያ፣ የዕንተይን ልበይን ኩሉ እንትናእየን ዝርከበላ እያ። ኣብዛ ቦታ እዚኣ ኮንካ ኣብዛ ቅድስ ስፍራ ኮንካ እዚኣ ዝዕረካዮ ፀሎትካ ዝለመንካ ዝተማሃለልካ ድማ ክሳብ ንዘለኣለም ክቕበሎ እየ። ንሳ ድማ ቅድስቲ እያ። ስለዚ ቤተክርስትያን እውን ካብ ካልእ ፍልይ ዝበለት እያ። ከምቲ ሰብ ካብ ሰብ ዝዓብዩ ቅድስቲ ድንግል ማርያም ካብቶም ካልኦት ስነ ፍጥረታት ብዝያዳ ካብተን ኣዴታትና ብፍሉይ ቅድስና ዘለዋ፣ ከምቶም ቅዱሳን ካብ ካልኦት ቅዱሳን እውን ፍልይና ዘለዎም፣ ከምቲ መዓልትታት ድማ ብዕለተ ሰንበት ዝያዳ ካብ ኩሉ መዓልቲ ልዕል ትብል ቤተክርስትያን ድማ ካብ ኩሉ ህንፃታት ድማ ፍልይቲ እያ። ፍልይቲ ዘብላ ነገር ተራሃሊ ድማ ኣምልኮት እግዚኣብሔር ዝፍፀመላ ኣማናዊ ስርዓተ ስጋ ክርስቶስ ዝፍተተላ ኣማናዊ ደመ ክርስቶስ ዝፈሰላ ስርዓላ ስርዓተ ኣምልኮት እግዚኣብሔር ዝፍፀመላ ፀጋ ጥምቀት ንረኽበላ ውልድነት ንረኽበላ ብዓብይ እውን ምስ እግዚኣብሔር ኣምላክ ቀጥታ ኣምልኾትና ምስ እግዚኣብሔር ኣምላኽ ብቐጥታ እንራኸበላ ግብሪ ፅድቂ ዝፈፀመላ ቅድስ ስፍራ ስለዝኾነ ድማ እዛ ቤተ ክርስቲያን እዚኣ ድማ ቅድስቲ ትበሃል ማለት እዩ።
ቅዱስ ማለት ፍሉይ መጽሓፍቲ ብዛ ዓለም ዝብ ዓይነት መጽሓፍቲ ኣሎ ካብ መጽሓፍ መጽሓፍ ለናቶ ትሕዝቶ ክበልፅ ከሎ ኣብቲ ቅዱስ ነገር መጽሓፍ ክንበፅሕ ከለና ግን እሱ ግን ናይቶም ፍሉያት መጽሓፍቲ ዝተፈለየ ቅዱስ እዩ ንሱ ስለዝኾነ መጽሓፍትና ድማ ቅዱስ ንብሎ መጽሓፍ ቅዱስ ክንብል ከለና እቲ መጽሓፍ መጽሓፍ እዩ ነገር ግን ቅዱስ እዩ ቅዱስ ዝኾነ ድማ እንታይ ናይቲ ቀዳሲ ቅዱሳን ዝኾነ ስሙን ተግባሮን ዕዩኡን ትልእኹን ትምህርቱን ዘለዎ ሰፈሮ ስለዝኾነ ናይ ሰማያዊ እግዚአብሔር ኣምላኽ ቃሉ ዘለዎ ስለዝኾነ ድማ ንሱ ድማ ቅዱስ ይበሃል። ስለዚ ቅዱስ ክንብል ከለና እዚ ዓይነት ትሕዝቶ ዘለዎ ብተወሳኺ እውን መስቀለ ክርስቶስ ክንብል ከለና እውን ቅዱስ ይበሃል። ስለምንታይ ንሕር ተባሂሉ ናይቲ ቅዱስ ዝኾነ እግዚአብሔር ኣምላኽ ክርስቶስ ኣማናዊ ስጉኡ ዝተቆረሰሉ ኣማናዊ ደሙ ዝፈሰሰሉ ስለዝኾነ እቲ ኣቐዲሙ ምልክት መርገም ዝነበረ ደቂ ሰባት ብኣበሶኦም ብበደሎም ዝቀልሉ ዝነበረ ጎይታ ዓለም ክርስቶስ ንፁህ ግን ኣብቲ ርኩስ ወይ ድማ ኣብቲ ናይ ምልክት መርገም ዝኾነ መስቀል ተሰቂሉ ግን ኣንፅሆን ቀዶሰን ባርኾን እዚ ድማ ንሰግድ ሃበ ቆመ እግረ እግዚእነ ኣብቲ መድሃኒ ዓለም ክርስቶስ ዝቆመሉ ኣካላቱ ዝተሰቕለሉ ድማ ፍግም ኢልና ንሰግድ ይብሎ። ምክንያቱ መድሃኒ ዓለም ክርስቶስ ስጉኡ ደሙን ቅዱስ ከም ዝኾነ ልክ ነቲ ቅዱስ ነቲ መስቀልቲ ድማ ቀደሶ ነቲ ቅዱስ ተንከየ ዝበለ ድማ ክቅደስ እዩ ከም ዘብሎ ሊቀ ነቢያት ሙሴ። ምክንያቱ እታ ቤት መቅረስ እቲኣ ምስተሃንፀ ብኩሉ እንትና ድማ ቅብኣያ ንውሽጣን ደጊኣን ሰለስተ ክፍልታታ ቀፅራ ከምኡ ድማ ነቶም ንዋያት ኩሎም ብሜሮን ጌድካ ቅብኣዮም ቀድሶም ንዕኦም ዝተንከፈ ዘበለ ድማ ቅዱሳን ክኾኑ እዮም። ከምኡ ድማ ንኣሮንን ደቁን ሁሩን ዝበሃሉ ድማ ብክህነት ዘገልግሉ ማለት። ስለዚ መስቀል ክንብል ከለና ድማ ቅዱስ ዘብሎ ካብ ካልኦት ዕንጨትታት ካብ ካልኦት ትሕሶታት ወይ ድማ ካብ ካልኦት ዓይነት ነገራት ካብ ዝዓለም ዘሎ ብፍሉይ ዝተቀደሰ ስጋን ደመን ክርስቶስ ዝፈሰሰሉ ዝተሰቕለሉ ስለዝኾነ ዕርቂ ሰማይ ምድርን ዝተተኸለሉ ስለዝኾነ ኣማናዊ ስጋ ክርስቶስ ዝተሰቕለሉ ኣማናዊ ደመ ክርስቶስ ዝፈሰሰሉ ዝወሓዘሉ ስለዝኾነ ድማ ቅዱስ ንብሎ ማለት እዩ። ስዒብና ንምፅኦ ድማ እንታይ ንሕ ተባሂሉ ኣማናዊ ስጋ ክርስቶስ ኣማናዊ ደመ ክርስቶስ ድማ ቅዱስ ንብሎ ምክንያቱ እንሆ ኣብ ወንጀል ማቴዎስ ምዕራፍ 26 ከምኡ ድማ ኣብ ዮሃንስ ምዕራፍ 6 ገሊፁ ከም ዘሎ ብዕለት ሃሙስ ምሸት እንሆ መድሃኒ ዓለም ክርስቶስ ነቲ ሕብስትነቱ ወይን ኣልዒሉ ድማ ባረኾን ቀደሶን እንሆ ድማ እዚ ምእንተኻትኩም ፅባሕ ዝፈስስ ዝስቀል ስጋይን ዝፈስሰይ ደመ እዩ ካብዚ ብምዝበልዕ ድማ ናይ ዘለዓለም ሂወት ይረክብ። ነቲ ስጋን ነቲ ደምን ድማ ሓፋቢሉ ድማ ባረኾን ቀደሶን እንሆ ድማ ነቲ ኣማናዊ ስጉኡ ነቲ ኣማናዊ ደሙ ቀደሶ ከም ዝብሎ ስጋን ደመን ክርስቶስ ድማ ቅዱስ እዩ ነቲ ሕብስቲ ኣልዒሉ ነቲ ወይኒ ኣልዒሉ ቅዱሶ ከም ዝብለና ይረስዮ ዝብል ቃል ምስ ወፀ እቲ ሰራዒ ካህን ገባረ ሰናያት ኣብ ቤተክርስትያንና ዝቅድስ ነቲ ሕብስቲ ፍፁም ኣማናዊ ስጋ ክርስቶስ ነቲ ወይኒ ድማ ፍፁም ኣማናዊ ደመ ክርስቶስ ኮን ስለዚ ዘበልዓ ስጋየ ወሰትየ ደሚየ ቦ ሂወት ዘለኣለን ከም ዝብሎ ወንጀለ ማቴዎስ ምዕራፍ 6 ፍቅዲ 54 ነቲ ናይ ኣማናዊ ዝኾነ ስጋ ክርስቶስ ዝወሰደ ነቲ ኣማናዊ ዝኾነ ደመ ክርስቶስ ዝወሰደ ድማ ይቅደስ ማለት እዩ። ስለዚ ቅዱስ ክንብል ከለና ድማ ንስጋን ደመን ክርስቶስ ድማ ይገልፅ። ስለዚ ቅዱስ ክንብል ከለና ዝተፈለየ ነዞም ኩሎ ትሕዝቶ እዩ ዘሎ። ናይ ሎሚ ኣርእስቲ ትምህርትና ግን ብዛዕባ ዕለተ ሰንበት እዩ። እንሆ ጎይታ ዓለም ክርስቶስ ወይ ድማ እግዚኣብሔር ኣምላኽ ኣብ ዘበነ ኦሪት ካብ ኩሉ ግብርታት ዕዮታትና ዕሪፍና ግብሪ ፅድቂ ዝያዳ እነበርክተሉ ማለት ግብሪ ፅድቅን ስርሓሉቲ 6 መዓልትታት ንሰርሖ ነበርና ንዕለታዊ ስጋዊ መነባብራና ንስርሓሉ ላዓለን ታሕትን ብወፍርን ብዕዮን ብስራሕን ላዓለን ታሕትን እንብለሉ ነበርና። ኣብ ዕለተ ሰንበት ክመፅእ ከሎ ግን ብዝተፈለየ ግን ዕለተ ቀዳ ማለት ቀዳሚት ሰንበት ዝብላ ዘሎ ናይ ኦሪት ማለት ክመፅእ ከሎ ግን ንዝሓመሙ ንዝበፅሓሉ ንዝተኣስሩ ንዝበፅሓሉ ብፍሉይ ግብሪ ፅድቂ ንፍፅመሉ ንቤተ እግዚኣብሔር ኣምላኽ ከይድና ድማ ግብሪ እግዚኣብሔር ኣምላኽ ብፍሉይ ተደኒቕና ድማ እንግረመሉ ፀሎትና እንዕርገሉ ፍሉይ ነገር ማለት እዩ። እዚ ቀዳማይ ዕለት ክኾን ከሎ ኣብ ሓድሽ ክዳን ክንመፅእ ከለና ግን ኣብ ሓድሽ ክዳን ክንመፅእ ከለና ከምቲ ቅዱስ ዝብለዎ ማለት እዩ ዮም ፍስሓ ኮነ በሰንበተ ክርስትያን ቅዱስ ዮም ፍስሓ ኮነ በሰንበተ ክርስትያን እስመ ተንሥአ ክርስቶስ እሙታን ቀደሰ ወኣክብራ እንኩለን መዋዕል እንሆ ሎማዓንቲ ፍስሓ ኮነ ቤነቲ በዛ ሰንበተ ክርስትያን። ስለምንታይ ባዕሉ መድሃኒ ዓለም ክርስቶስ በኽሪ ሙታን ኮይኑ ካብ ሙታን ዝተንሳላ ስለዝኾነ ስለዚ ካብ ኩለን ዕለታት ድማ ባረኻን ቀደሳን እዚኣ ድማ እንታያ ሰንበተ ኪዳን ትበሃል ወይ ድማ ሰንበተ ክርስትያን ትበሃል። እታ ቀዲማ ዝነበረት ቀዳሚት ሰንበት ትበሃል ቀዳም ክትኩን ከላ እዛ ካልኦት ድማ ሰንበተ ክርስትያን ትበሃል። ሰንበተ ክርስትያን ተባሂላ ዘላ እንታይ ንሕር ተባሂሉ ብክርስቶስ ክርስትያን ካብ ኣብራኽ መንፈስ ቅዱስ ተወሊዱ ብክርስቶስ ክርስትያን ተሰሚዩ ፀጋ ጥምቀት ዝረኸበ ብክርስቶስ ክርስትያን ዝተሰመዩ ብፍሊት ንዓና ቅዱስ ዕለት እያ። ምክንያቱ ወይ ተዓለም ክርስቶስ በኽሪ ሙታን ኮይኑ ምስና መቃብር ስዒሩ ወተንሳ እግዚኣብሔር ከመዘንቅሃ ከምዝብሎ ማለት እዩ እንሆ ከምቲ ሓያል ሰብ
ወይን ሰቲ ሰኺሉ ጸኒሑ ሞ ኣብ ዝትንሳእ ብርድ ዝብል እግዚኣብሔር ኣምላኽ ኮይዳ ኣለን ክርስቶስ ድማ ብገዛእ ስልጣን ነፍሲ ካብ ስጉኡ ፈልዩ ኣብ ዝመዓረፈሉ ንሆ ናብ መቃብር ኣብ ተደብለሉ ነቲ ተጸቒጥዎ ዝነበረ እምኒ ኣልዕሉ ለይ ኣተስኡኒ ኣንብሩለይ ከይበለ ድማ ከምቲ ሓያል ብወይኒ ዝተሰነፈ ሞ ብርድ ዝብል ብዘይ መግነዝ ፍትሑለይ ብዘይ ዝተጸቐጥክዎ እምኒ ኣልዕሉ ለይ ድማ ምባል ድማ ብኽርሙታን ኮይኑ ድማ ተንስአ ከምዝብልዎ ማለት እዩ። እዛ ትንሳኤ እዚኣ ድማ እንታይ ኣዳምን ደቁን ዘርኡን ለኣቦስ ወለለ ኣቦስ ቀነዮ ሞተ ዝበደሉን ዘይበደሉን ኣብ ትሕቲ መርገፂ ኣጋንንቲ ዝግረፍሉ ኣብ ዝነበሩሉ እግዚኣብሔር ኣምላኽ ነፃነት ዝሰበኸላ ነፃነት ዝኣወጀላ ነፃነት ዝሃበላ ዕለት ስለዝኾነ እዛ ዕለት እዚኣ ድማ ትንሳኤ ናይ ክርስትያን ስለዝኾነ ከምቲ ህዝበ እስራኤል ካብ ባርነት ግብፂ ብምውፃእ ፋሲጋ ዘውዕሉ ንሕና ድማ ካብ ባርነት መግዛእት ናይ ኣጋንንቲ ሰይጣን ኣጋንንቲ ሓራ ዝወፀናሉ ነፃነትና ዝረኸብና ኣሎ ነፃነትና ዝተበሰርናሉ ስለዝኾነ ድማ ዓባይ ዕለት እያ። ንሱ ስለዝኾይነ እዩ ድማ እዛ ዕለት እዚኣ ባርኻን ቀደሳን እስመ ተንሥአ ክርስቶስ እሙታን እዚኣ ስለዝኾነ ድማ ናይ ክርስትያን ምክንያቱ ተቐዲማ ዝነበረት ኣይሁድ ጋና ክሳብ ሕጂ ዘኽብርዋ ዘሎ ብፍሉይ ዕለተ ቀዳም ተወሳኺ ድማ ካልአይቲ ሰንበት ድማ ሰንበተ ክርስትያን ትበሃል። እዛ ሰንበት እዚኣ ዳግማይ ምጽአተ ክርስቶስ ድማ ዕለተ ሰንበት ዝፈርደላ ዕለት ስለዝኾነ ድማ እዛ ዕለት እዚኣ ቅድስቲ ማለት እያ። ስለዚ በዘን ዕለታት እዚኣ ንሕና ከም ሰብ ከም ደቂ ክርስትያን ከም ክርስቶሳውያን ሰዓብቲ ተኸተልቲ መጠን እንታይ ኢና ክንገብር ዘለና ካበይና ዕዮ ኢና ክንዕርፍ ዘለና ኣብዚ ዕለት እዚ ከንታይ ኢና ክንገብር ዘለና ከምቲ ኣይሁድ ዕለተ ሰንበት ቀዳም ኮይኑዎም ኣብ ዝቐመጡ ኮፍ ኢሎም ኣይንቀሳቀሱ ኣይንብርሉ ዋላ እኳ ጠሚዮም ከማን ከልዕሉ ክምገቡሉ ዘይክእሉ ትብድሮ ዝተዳለወሎም እተዘይኮይኑ ኣብቲ ዕለት እቲ ነቲ ስጋዊ ኮነ መንፈሳዊ መግብታቶም ክምገቡን ኣብ ዘይክእሉ ደው ኢሎም ን24 ሰዓት ነቲ ዕለት እቲኣ ዘብዕልዋ ንሕና ኸ ብኸምኡ ድና ክነብዕላ እዛ ዕለት እዚኣ። እዛ ዕለት እዚኣ ግን ፍሊት እያ። ምክንያቱ ክርስትያን ክንብልን ከለና ንሕና ንኦሪት ተኸተልቲ ንሓድሽ ክዳን ድማ ሰዓብቲ ኢና። ምክንያቱ መድሃን ያለን ክርስቶስ ናብዛ ዓለም ዝብ ስጋ ተገሊፁ ክመፅ እንከሎ ንኦሪትን ሓድሽ ንኦሪት ክስዕር ዘይኮነ ክፍፅም ይመፅ እዩ። ስለዚ ከም በዓል ኣቦና ኣቡነ ኤዎስጣቴዎስ ከም በዓል ኣቦና ኣቡነ ፊልጶስ ምስ ግብፃውያን ምስ ኢትዮጵያውያን በታ ቀዳሚት ዕለተ ቀዳም ክትከብር ኣለዋ ኢሎም ብክንደይ ስነመጎስ ዝረትዑ ማለት እዩ። ንሕና ድማ ካብተን 10 ትእዛዛት ድማ ክነኽብር ስለዘለና ዕለተ ቀዳሚት ሰንበ ተባሂላ ዘላ ከነኽብር ኣግባና። ሰንበተ ኪዳን ተባሂሉ ዘሎ ኣብ ውዳሴ ማርያም ዕለተ ሰንበት ተራርእና እውን ውዳሴሃ ለእግዝእትነ ቅድስት ድንግል ማርያም ወላዲተ ኣምላክ ዘይትነበበ ዕለተ ሰንበተ ክርስቲያን ቅድስት ቅድስት ዝብል ዘሎ ነታ ሰንበት ቅድስት ይለዋሉ ናይ ክርስቲያን ዓይነቲ እዛ ጎይታ ኣዳን ክርስቶስ ትንሳላ። ስለዚ ኣብዚ ዕለት እዚ ንሕና ከመይ ኢና ክንገብር ዘለና ወይ እንታይ ኢና ከንዕርብ ዝሰርሕ ዘለና ወይሲ ኣብ ዘለና ኢና ኮፍ ኢልና ክንሕልፎ ዘለና እዚ ዕለት እዚ እዚ እቲ ዋና ረስቲ። ምክንያቱ ከምቲ ኣነ ቅዱስ ኮንኩም ንስኹም ድማ ቅዱሳን ኩኑ። ብዕለተ ሰንበት ክርስቶስ እንታይ ቅድስና ይሰርሑ? ምክንያቱ ጎይታ ኣዳን ክርስቶስ ብዕለተ ሰንበት ኣብ መዋለ ስጋዊ እዩ ኣብዚ ዓለም እዚ ኣብ ሰብከሉኖ ከም በዓል ኣብ ወንጀለ ዮሃንስ ምዕራፍ 5 ንሪኦ ከምኡ ወንጀለ ማቴዎስ ምዕራፍ 12 ተራሪእናዮ። ብዕለተ ሰንበት ለምፃማት ዘንፅእ፣ ሕሙማት ዘጥዒ፣ ዕውራን ዓይኖም ዘኸፍት፣ ጎባጣት ዝነበሩቲ ክዘብለ፣ ሓንካሳት ዝነበሩ ድማ ደልዲሎም ክኸዱ ከምዝኽእሉ ዝገብረሉ ነበረ። ብዕለተ ሰንበት ብዙሕ ትምህርትን ተኣምራትን ይፍፅም ነበረ። እዚ ሰንበት እዚ እታ ቀዳሜት ሰንበት ባሂላ ዘላ ዕለተ ቀዳም ማለት እዩ። በዚ ዝገበሮ እግዚኣብሔር ኣምላኽ ድማ ስርዓት ረባናኣይት ፈሪሳውያን ድማ ኣብ ልዕሊ ክርስቶስ ድማ ክስሪ መስረቱ። እዚ ድማ እንታይ ሰንበት ደፊሩ ሰንበት ስዒሩ መድሃኒኣለን ክሳብ ሃዋርያት እኳ እግሩግሩ ዝስዕቡ ዝነበሩ እንሆ መዋእለ ስጋዊ ናይ ክርስቶስ ስብከት ኣሰሩ ኣብ ዝኽተሉ ዝነበሩሉ ንቅድሚኦም ኣብ ጠሚኑ ኣብ ጉዕዞ ከሎ ካብ ጠሚኑ ከሎ ድማ ኣብ ቅድሚም ዞን ዝፀንሐ እኽሊ ድማ እናማሓዊ ይበልዑ ነበሩ። ብዕለተ ሰንበት ክሳብ በሊዕኹም ተባሂሎም ሃዋርያት ከይተረፉ ኣሰረ ክርስቶስ ዝስዕቡ ዝነበሩ ማለት እዮም። ብዕለተ ሰንበት ብከምዚ ፍረዱ ነይሩ ይሕተቱ ወይ ድማ ይክሰሱ ነይሮም። ስለዚ መድሃኒ ዓለም ክርስቶስ ብዕለተ ሰንበት እዚ ዓይነት ተግባር ማለት ግብሪ ሰናይ እዩ። ምክንያቱ ሕሙም ምሕዋይ፣ ዕውሪ ዒንቱ ምኽፋት፣ ሓንካስቲ ክምባል፣ ቆራይ ለምፃ ምንፃህ፣ ቆራይቲ ክምባል፣ ዝጎበጡ ድማቲ ክምባል፣ እዛ ዓይነት ትምህርቲ ምፍፃሙ ግብሪ ሰናይ ግብሪ ፅድቂ ክንሰርሖ ዝግባአና ንሕና መዋእለ ስጋና ብግብሪ ዘርእየና ዘሎ ዝምህረና ዘሎ እዩ። በዚ ግን መድሃኒ ዓለም ክርስቶስ ምስ ሃዋርያቱ ተኸሰሰ፣ ሓደ ቃል ድማ መለሰ፣ ካባኻትኩም በጊዑ ብዕለተ ሰንበት ጉድጓድ ኣትዋ ኣትያሲ ዘየውፀመን እዩ። ስለዚ ሰብ ደይበልፅን ካብቶም እንስሳታት በለ። በዚ ፍርድ እዚ ወይ ድማ በዚ ክሲ እዚ ድማ ካብቲ ብዙሕ መስቀሊ ናይ ክርስቶስ ኣብ ልዕሊ መስቀል ክተስቀሎ ዝኽኣለ ድማ ሰንበት ደፊሩ ማለት እዩ ዝብል ማለት እዩ። ስለዚ መድሃኒ ኣለን ክርስቶስ እግዚኣብሔር ኣምላኽና ፈጣሪና ብዕለተ ሰንበት ትምህርቲ ተኣምራት ዝፍፅሙ ነበሮ ግብሪ ሰናይ ካብተን 6 ቃላት ወንጀል ዝመሃረና ብግብሪ ዘርአየናይ መድሃኒ ኣለን ክርስቶስና በዝን ካብ ተኸሰሰ ኣነ ንስኻትኩን ኣነ ንስኽን ብሕብረት ንሕና ኩላህና ብሰንበት ብምንታይ ንክሰስ ንኸውን? ግብሪ ፅድቂ ብምስራሕና ደበቶም ንፅድቂ ዝፀብዋ ንፅድቂ ዝቃወማ ንፅድቂ ሃረር ዘይብልዋ ንፅድቂ ከም ሓጢኣት ዝርእይዋ ንክሰስ ወይሲ
ብግብሪ ጽድቅ ብዘይ ምስራሕና ኢና ንክስሕ በእለተ ሰንበት ንሕና እንታይ ኢና ንገብር? ምክንያቱ እግዚአብሔር ኣምላኽ ወኣይረፍእ እምኩሉ ግብሩ ዘፍጥረት ምዕራፍ 2 ፍቕድ 3 እንሆ መድኃኔ ዓለም ክርስቶስ እግዚአብሔር ኣምላኽና በእለተ ሰንበት ካብ ኩሉ ስራሓቱ ዕረፈ ባረኻን ቅደሳን ፍሊት ድማ ገበራ። ስለዚ ንሕና በእዛ ዕለት እዚኣ ንሕና ኸ እንታይ ኢና ክንገብር ዘለና? ዕለተ ሰንበት ስለዝመፀ ሌታዊ ትልድ ኢና ክንሓድር ዘለና። ዕለተ ሰንበት ስለዝመፀ ካብቲ ሽዱሽተ መዓልቲ ዝኣከብናዮ ገንዘብ ብምንዝርና ዲና ሂወትና ክነራኽስ ዘለና። ዕለተ ሰንበት ስለዝመፀ በቲ ሽዱሽተ መዓልቲ ዝኣከብናዮ ገንዘብ ክንዓብድ ክንሰክር ዲና ዘለና ኮታ ግብሪ ሓጢኣት ዲና ክንፍፅም ዘለና ወይስ ግብሪ ፅድቂ? መድሃኒ ዓለምና ክርስቶስ ብዕለተ ሰንበት ግብሪ ሰናይ ብምግባሩ ብምክሳሱ ንሕና ከንክሰሰሉ ኸ ብግብሪ ሰናይ ዲና ብግብሪ ፅድቂ ዲና ወይስ ብግብሪ ሓጢኣት ኢና? ሂወትና በዓልና ኢና ንፈልጦ። ምክንያቱ ዕለተ ሰንበት ኮይኑ ንሕና ንቤት እግዚኣብሔር ገስጊስና ነቲ ናይ እግዚኣብሔር ኣምላኽ ትእምርትን ተኣምራትን ተግባሩን ዕዮን ቃላቱን ዝስበኽ ኣብ ቤተ ክርስትያንና ብዝግባእ ሰሚዕና ክንባረኽን ቅዳስ ቅዳሴ ዲና ንካፈልስ ወይሲ ኣብ ዝሙትን ኣብ መስተን ኣብ ሌታዊ ትሊትን ኣብ ካልእ ግብሪ ሓጢኣት ኢና ሂወትና ንሕልፎ? ፅባሕ እዋን ፍርድ ክመፅ እዩ። መድሃኒ ኣለን ክርስቶስ ብግብሪ ሰናይ ከም ዝተኸሰሰ ንሕና ንኽሰሰሉ ግን ብግብሪ ሓጢኣት እዩ። ምክንያቱ ከምቲ ኣነ ቅዱስ ዝኾንኩን ቅዱሳን ኩኑ ዕለተ ሰንበት ኣኽብሩ በዓላተይ ቅዱሱን ኣኽብሩን ዝበለና ከነኽብር እዩ ዘለና። እዚ ክገልፅ እዩ ድማ ቅዱስ ዝኾነ ናይ ቤተ ክርስትያንና እንዝራ ዝምሰል ዘማሪ ዝኾነ ዳዊት ድማ ኣብቲ ዳሕራይ ዘመን ንኡ ንሰዓሮ በዓላትሁ ለእግዚኣብሔር ኣምላኽነ እንሆ ኣብቲ ዳሕራይ ዘመን ሲ በዓላት እግዚኣብሔር ንሰዓሮ ዝብሉ ክመፅዮም ይብል። ስለዚ ኣነ ንስኻትኩ ንበዓላት እግዚኣብሔር ኣምላኽ ንኽብር ድና ንስዕር እንሆ ሙኒችፔ ከይቅፅዓና መንግስቲ ከይርአና ስራሕና ክሰልጠና ብምባል ብዕለተ ሰንበት ቤት ድና ንሃንፅ እንሆ ግዜ ከምዝሓፀረና ብዕለተ ሰንበት ነቲ ከቢድ ዝኾነ በዓላት ብምድፋር ንሕና እቶትና ኸነኸነኸዕብት ከቢድ ዝኾነ ንስጋና ዘድክም ዘርህፅ ስራሕ ዲና ንሰርሕ። ብዕለተ ሰንበት እንታይ ኢና ንገብር? መድሃኒ ኣለን ክርስቶስ ብሰንበት ግብሪ ፅድቅን ብምስርሑ ንድሕር ተኸሲሱ ንብሎ ኣለና ኮይና ንሕና ድማ በቲ ዘማና ለቤተ ክርስትያን ቅዱስ ዝበያ ዳዊት ዝበለና ማለት እዩ ንኡ ንስዓሮ በዓላት ይብለ እግዚኣብሔር ኣምላኽና ንዑ በዓላት እግዚኣብሔር ንስዓሮ ዝብሉ ዳሕራይ ክመፅዮም ዝብለና ኣነ ንስኻትኩም ካብቶም ንስዓሮ ንብል ንበዓላት እግዚኣብሔር ሰባት ኢና ፅባሕ ንጎ ፍርድና ናበዩ በዓላት እግዚኣብሔር ብምድፋርናኸ ንሕና ንረኽቦ ድሕነት ንሕና ንረኽቦ ፀጋ ኣሎ ድዩ። መዝሙረ ዳዊት መዝሙር 127 ኣንጊኹም ምድቃስኩም ወይ ኣምሲኹም ምድቃስኩም ኣይትረኣዩ እግዚኣብሔር ንዘፍቅሮምስ ምድቃሶም ከሎ እዩ ዝቦ። እንሆ ደቂ ሰባት ኦቨርታይም ብምስራሕ ሰባት ንቤተ ክርስትያን ብለይቲ ኣብ ዝግስግዝሰሉ ንሕና ድማ ነቲ ለይቲ ቤተክርስትያን ምግስገስ ዕሽሽ ኢልና ብለይቲ ስጋዊ ስራሓትና ኸነ ሳልጥ ወይ ድማ ብዙሕ ዝኾነ እትወት ካዕበት ከነካዕበት ንወፍር ንኸውን። እንሆ ሰባት ምሸት ቀልጢፎም ደቂሶም ክነቑሑ ኢሎም ቀልጢፎም ኣብ ዝቅፅሉ ንሕና ግን ወፍሪ ዝያዳ ኣብ ርእሲ ሰዓታት ሰዓታት ንስራሕ ኣዝና ንደክም ንኽእል። እቲ ፅሑፍ ግን እንታይ ዝብል ኣንጌኹም ምድቃስኩም ወይ ኣምሲኹም ምድቃስኩም ማለት ንስራሕ ኢልኩም ብዙሕ ብምድካምኩም ዓስብኹም እንታይ እዩ ኣንጌኹም ምድቃስኩም ወይ ኣምሲኹም ምድቃስኩም ኣይትረኣዩ እግዚኣብሔር ኣምላኽ ነቶምናቱ ብድቅሱ ከሎ እዩ ዝቦም። ብኦቨርታይም ፅድቅ ዲኻ ፀጋ ረኺብካ ትብትም ስጋውን መንፈሳውን ሃብታትካ ወይስ ኦቨርታይም ስጋዊ ስራሕ ብምስራሕካ ኢኻ ብስጋ ልዕል ማንን ክቢልካ ብነፍስኻ ትጉዳእ? እቶም ልዕሊ ፅድቂ ፅድቂ ኣብ ርእሲ ፅድቂ ፅድቂ ኦቨር ታይም ናይ ፅድቂ ዝሰርሑ ኣብ ርእሲ እቲ ዘገልግሎ ዝያዳ ዘገልግሉ ካብ እግዚኣብሔር ኣምላኽ ብስጋኦምን መንፈሱም ዝያዳ ፀጋ ንትርኹ ከም በዓል ኣቦና ኣብርሃም ከም በዓል ኣቦና እዮም ንዝነበሮም ትሕዝቶ ኣብ ዝጠፍኣሉ ዝያዳ እኳ ንእግዚኣብሔር ኣምላኽ እናሸዓል ዝያዳ ድማ ኣመስገኑ ብዝረኸብዎ ፀገም ብዝረኸብ ወረዶም ሽግር እኳ ንእግዚኣብሔር ኣምላኽ ኣመስገኑ በቲ ዘመስገኑ ድማ ፀጋ በዲበ ፀጋ ኣብ ርእሲ ፀጋ ፀጋ ድማ ተዋሃቡ ተመጠው። ስለዚ ኣንጌና ምድቃስና ወይ ድማ ኣምሲና ምድቃስና ኣንጌና ምትንሳና ወይ ድማ ኣምሲና ምድቃስና እዚ ብምስራሕና ንሕና ኦቨርታይም ብምስራሕና ኦቨርታይም ምስራሕ ሓጢኣት ኣይኮነን ኦቨርታይም ፅድቆን ከምዘሎ ክርዳና እቲ ንሰርሖ ግን በዓላት እግዚኣብሔር ብምድፋር ክኸውን የብሉ ንበዓላት እግዚኣብሔር ብምኽባርና እንተ ደኣ ንሰርሕ ኣለና ኮይና በረኸት ኢና ንረክብ። ምክንያቱ እዚ ዓይኒ ርአ ወእዝነይ ሰማ ውስተ ልበሰብ ዘይተሃለ እግዚኣብሔር ኣስተዳለወለለ ዓይኒና ዘይረኣየቶ እዝንና ዘይሰማዕቶ ኣብ ልቢ ወዲ ሰብ ዘየለ እግዚኣብሔር ኣምላኽ ነቶም ናቶ ይህቦም ብለና። ስለዚ ብኦቨርታይም ብምስራሕ ከም ተቐዲሙ ተባሂሉ ዘሎ ሰናብቲ ተደፊረን ክንደይ ህንፃታት ተሃኒፅ እዩ ካብ ሙኒችፔን ካብ መንግስትን ካብ ካልእን ብምህዳም ብካልኣይ እውን ልክ ነቲ ስራሕና እውን ኣሳልጦ ወይ ድማ ቀልጢፉ ክውዳእ ብምባል ዘደንቕ ነገር ግን በዓላት እግዚኣብሔር ብምድፋር እሞ ድማ ኣክብር ሰንቦቶ ኣምላክ ከ መድሃኒ ኣለን ክርስቶስ እዚኣ ኣምላኽና ዘዕረፈሉ መድሃኒ ኣለን ክርስቶስ በኽሪ ሙታን ኮይኑ ዝተንሳኣሉ ዝቐደሳን ዝኽበራን በዓላት በዓል ቅድስቲ ዕለ ዝኾነ ሰንበት ብምድፋርና እቲ ንሃንፆ ህንፃ ኸ ብሓቂ ንዓነ ዕቂልና ዶ ዕቂብና ዶ ጠቂምና ዶ ንሕር ተባሂሉ ቅድም በቶም ኣለዉ ዝበሃሉ ነገስታት ዝፈርስ ስቓይ ዘምፅእ ሰላም ዘይብሉ ዕግርግር ዘለዎ ቅሳነት ዘይብሉ ሕማም ዘለዎ ቤት ኢና ንሰፍር ጠንቁ እንታይ ድሕር ተባሂሉ ንእግዚኣብሔር ኣምላኽ ድሎ ብድሎ ምስኡ ፅምዶ ብፅምዶ ስለተቓለስናዮ በቲ ቃሉን በቲ መዓልትን በቲ ሕጉን በቲ ትእዛዝን
ስለዝተቃለስና ኣክብር ሰንበቶ ንኣምላክከ እስመ ቅዱሳን ኩኑ፣ ዕለተ ሰንበት ኣኽብሩ፣ ኩኑ ቅዱሳነ እስመ ቅዱሳነ፣ ቅዱሳን ኩኑ ከምቲ ኣነ ቅዱስ ዝኾንኩ ዝበለና። ቅዱስና ድማ እንታይ ሕግታት ምሕላው እዩ፣ ትእዛዝ እግዚኣብሔር ኣምላኽ ምኽባር እዩ። ትእዛዝ እግዚኣብሔር ኣምላኽ ድማ ኣክብር ሰንበቶ ንኣምላክከ፣ ዕለተ ሰንበት ኣኽብር ይብል። ስለዚ በዚ ነገር እዚ ንሕና ድማ ንምሃሮ በዚ ዓብዪ ዕለት ቅዱስ ናይ ቤተክርስትያንና ድማ እንታይ እዩ ድሕር ተባሂሉ እዞም ኩሎም ቅደሳን ተባሂሎም ተገሊፆም ዘለዎ ከንጥቀመሎም ዝግባአና ብቅዱስነቶም ምዃኑ ክርዳእና ኣለዎ። እግዚኣብሔር ቅዱስ ምዃኑ ክብሪ ከም ዝግበኦ፣ ቅድስቲ ድንግል ማርያም ናይ ቅዱሳን ቅድስቲ ምዃና፣ ቅዱሳን ቅዱሳን ምዃኑ ቅድስነኦም፣ እንሆ ኣማናዊ ስጋ ክርስቶስ ኣማናዊ ደሙ ክርስቶስ ቅዱስ ከም ዝኾነ ከምዝቅድሰና ከምዝባርሕና፣ ቅዱስ መፅሓፍ ድማ ካብ ኮሎ መፅሓፍቲ ድማ ፍሉይ ዝኾነ ቅዱስ ምዃኑ፣ መስቀለ ክርስቶስ ድማ ስጉኡን ደሙን ዝተበጀወሉ ስለዝኾነ ቅዱስ ስለዝኾነ ከምዝተቀደሰ፣ ቅዱስ ቤተክርስትያን ናይ ቅድስና ኣፀድ ናይ መድኃኒዓለም ክርስቶስ ዝነብረላ ቅዱስ ስፍራ ስለዝኾነት ቅድስቲ ምዃና፣ ብዓብዪ ድማ ሰንበት ድማ ቅድስቲ ምዃና። ስለዚ ነዘን ቅዱሳን እዚአን ብምሕላውና ሕና ቅዱሳን ክንከው ኢና። ምክንያቱ ከምቲ ኣነ ቅዱስ ኹም ቅዱሳን ኩ መድኃኒዓለም ካብቲ ብዙሕ ቅዱስኑ ዘርአየና እንታይ እዘና ቅዲመን ዝበልናያ ነገራት ኩለን ብክብሪ ኣኽቢሩ፣ ንወላዲቱ ኣኽቢሩ፣ ንቅዱሳን ኣኽቢሩ፣ ንሰናበቱ ኣኽቢሩ፣ ንቤተክርስትያን ኣኽቢሩ፣ ንመስቀሉ ድማ ቀዲሱ፣ ብዓብዩ ቅዱስ ዝኾነ ስጉ እንደሙ ድማ ባሪኹን ቅዱስን ድማ ሃበና። ስለዚ ነዞም ቅዱሳን እዚኦም ብምሕላውና ንሕና ድማ ንቅድስና ደረጃ ክንበቂዕና ቅዱሳን ኩኑ ከምቲ ኣነ ቅዱስ ኩንኩም ዝበለና ብጎደና ቅድስና ክንነብር፣ ብጎደና ቅድስና ክንመላለስ፣ ንሓሳብ ቅድስና ክንላበስ እግዚኣብሔር ይደግፈና። ኣዲሙ ተባሂሉ ዘሎ ቃል ከነስተንትኖ ዝግባአና ግን መድሃኒ ዓለም ክርስቶስና ብዕለተ ሰንበት ምስ ዓሩ ተባሂሉ ብኣዩ ተወቂሱ ወይ ድማ ተኸሲሱ ክሳብ ስቅለት በፅሑ። ኣነ ንስኻትኩም ከ ብምንታይ ኢና ክንውቀስ? ሰንበት ምድፋርና። ሰንበት ክንብል ንከልና ግብሪ ፅድቂ ክንሰርሕ ንክል ኣለና። እተን ሽዱሽተ ቃላተ ወንጀል ዝሓመሙ ምብፃሕ፣ ዝተኣስሩ ምብፃሕ፣ ዝዓረቁ ብምልባስ፣ ዝጠመዩ ብምዕንጋል፣ ዝፀምኡ ከምኡ ድማ ብምርዋይ እዚ ግብሪ ፅድቂ እዚ ክንሰርሕ ንክል ኣለና። ንሰንበት ግብሪ ፅድቂ ኢና ክንሰርሕ። ኣብቲ ቀደም ዘበን ዕለተ ሰንበት መርዓ ከይተረፈውን ኩልኩል እዩ ነይሩ ብስርዓትና በቲ ስርዓት ናይ ቤተክርስትያን ኹን በቲ ባህልና ሰንበት እኳ መርዓ ኣይግበርን ይነበሩ። ምክንያቱ ካልኦት ተግባራት ዝፍፀመሉ ነገራት ዳ እምበር ንመርዓውን ካብ ዕለተ ሰኒን ሰሉስን ዝወፃ ይነበረ። እንዳሓራይ ግን እንደረነሰ ያበይኑ ከምዝበሉ ሩታ ኣነ ሃይማኖት ቤተክርስትያንና ግን ሊቃውንቲ ብይን ብምውፃእ ግን ምክንያቱ ሰብ ኣብ ትሕቲ መንግስታዊ ትካላት ክሰርሕ ኣብ ዝጀመረሉ እታ እንኩ ዕረፍቲ ዕለተ ሰንበት ስለዝኮነ ንባዕሉ መርዓውን ካብቲ ቅድስናውን ደጊም ሓደ ኣካል ምክልተ ኣይኮኑ በቲ ቅዱስ ዝግን ደሞ ቅዱሳን ዝኾኑሉ ስለዝኾኑ ሓደ ኣካል ዝኾኑሉ ስለዝኾኑ ግብሪ ፅድቂ ምስቶም ተሓጎስ ምዝሓዞም ድማ ሕዘን ከምዝብ ከነፀናንዕ ስለዘለና ኣብ ተሓጎሶም ድማ ሰንበት እውን ናይ ዕለት ሓጎስ ከም ምዃና ክንሳተፍ ከም ዘለና ቤተክርስትያንና እውን ነዚ ብይን እዚ እውን ሂባትና ማለት እዩ። ስለዚ ሰንበት ማዕርግ ክንዲዚ ክብሪ ዝነበራ ክሳብ በዓል ኣቡነ ኤንስታቴዎስን ኣቡነ ፊልጶስን ክንዲዚ መስዋዕት ዝኸፈሉላ መድኃኒዓለም ክርስቶስና እግዚኣብሔር ኣምላኽ ዝባረኻን ዝቀደሳን ከም ምዃና ንሕና ድማ ብጎደና ፅድቂ ክንመላለስ ግብሪ ሽዱሽተ ቃላት ወንጀል ንፍፅመሉ ክንከውን ኣለና ዳ እምበር ግብሪ ሓጢኣት ኣብ ምንዝርናን ኣብ ስራንን ኣብ ዝሙትን ኣብ ካልእ ነገር ከንሕልፈሉና ሰንበት ኮይኑ ቤተክርስትያን ገስጊስና ተኣምርና ሰሚዕና ቅዳሴ ተኻፊልና ተባሪኽና ተቐዲስና መንፈስና ዝረጋሉ ዕለት ክኸውን ኣለዎ። ኩኑ ቅዱሳነ እስመ ቅዱሳነ ከምቲ ኣነ ቅዱስ ዝኾንኩም ቅዱሳን ኩኑ ዝበለና ብጎደና ቅድስና ክንመላለስ ሰማያዊ እግዚኣብሔር ኣምላኽና ይደግፈና። ዝጎደለ ዝነጠበ ብኣፈት ጉሃን መላእኽቲ ያረመልና። ስብሃት ለእግዚኣብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ኣሜን።